ሰላም ጤና ይስጥልኝ እንዴት ናችሁ የቻናሌ ቤተሰቦች ቴዲ ነኝ ካቦጊዳ ሚዲያ በዛሬው ፕሮግራማችን ምንድነው ማሳያችሁ የአድሰንስ ፒን ኮድ ተልኮልኛል አሁን እጄ ላይ ደርሶኝ ሞልቻለሁኝ እሱን እንዴት እንደሞላው ፖስታው ለመላክ ምን ያህል ጊዜ እንደሚፈጅ እና በጣም ብዙ ዩቲዩበሮች የተሳሳተ ኢንፎርሜሽን ይነገሯችሁን ዛሬ በተግባር እንዴት አርጋችሁ እንደምትስተካከሉና እንዴት አርጋችሁ እንደምትሞሉ በረምብ አሳያችኋለሁ ማለት ነው እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁኝ አሁን ወደ ጉዳያችን እንገባለን በመጀመሪያ 1000 ሰብስክራይበር እና 4000 ዋች አወር ከሞላን በኋላ ወደ YouTube ፓርትነር ፕሮግራም ወይም YPP ወደ ተባለው ቦታ እንሄዳለን ከዛ በኋላ ቻናላችንን ሞኔታይዝ ለማድረግ የሚሞሉ ፎርሞች አሉ ከዚህ በፊት የሰራዋቸው ቪዲዮዎች አሉ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማየት ትችላላችሁ እነሱን ከዛ በኋላ ጎግል ፒን ኮድ ይልክላችኋል እነዚህን ስቴፖች ካለፋችሁ በኋላ ወደ YouTube ፓርትነር ፕሮግራም ከገባችሁ በኋላ ወይም ሞኔታይዝ ከሆናችሁ በኋላ አድሰንስ ኮድ ይልክላችኋል ያ ኮድ ለምን እንደሚጠቅመው አሁን የሞላችሁት ኢንፎርሜሽን ወይም ደግሞ የመኖሪያችሁ ያካባቢያችሁ ኢንፎርሜሽን ትክክለኛ እንደሆነ ለማረጋገጥ የፐርሰናል አይደንቲፊኬሽን ኮድ ወይም ደግሞ ፒን ኮድ ይልክላችኋል ማለት ነው ከዛ በሞላችሁት ፖስታ መሰረት ሄዳችሁ ያንን ፒን ኮድ ታወጣላችሁ ብዙ ዩቲዩበሮች ምን ይላሉ ፖስታ ሳጥን ቁጥሩ መሆን ያለበት 4 ዲጂት ነው ይላሉ አሁን እዚህ ቪዲዮ ላይ እንደምትመለከቱት እኔ ፖስታውን ያወጣው ነው የሳጥኔን ተመልከቱት 23473 ነው የሚለው እንደምታዩት አሁን 5 ዲጂት ነው ፖስታ ሳጥን ቁጥሬ እንደምታዩት አሁን ይሄ ፖስታዬን ከፍቻለሁ ይወላችሁ እንደምትመለከቱት ጎግል ይላከልኝን ፒን ኮድ አግኝቻለሁ ማለት ነው እዚህ ሳጥን ውስጥ እንደምታዩት ስሜ ያለ ሙሉ ኢንፎርሜሽን ያለ ስለዚህ ጎግል ይላከልኝን ፒን በቀላሉ አግኝቻለሁ ማለት ነው ስለዚህ እነዛ ጥቂት ዩቲዩበሮች እንደነገሯችሁ 4 ዲጂት ፖስታ ሳይሆን 5 መሆን ይችላል ማለት ነው ስለዚህ በቀላሉ ፖስታ ቤት ሄዳችሁ 100 ብር ትከፍሉና ፖስታ ሳጥን ተከራያላችሁ ከዛ በኋላ በጣም በቀላሉ ይሄን ፖስታ አድሰንስ ላይ ሞልታችሁ ፖስታው ይመጣላችኋል ማለት ነው ስለዚህ እጅግ በጣም ቀላል ነው ማለት ነው አሁን ፖስታዬን ይዤ ወደ ቤት መጥቻለሁኝ ስለዚህ ፖስታውን ከፍቼ ፒን ኮዱን መሙላት ይኖርብኛል ማለት ነው እንደምትመለከቱት አሁን የመቅረጫው ቦታ ራሱ ይመራቻል ማለት ነው ይሄ የመቅረጫው ቦታ መስመር ነገር አለቻት የተቆራረጠች መስመር ነገር አለቻት እሷ ጋር ያለችው ቦታ ልክ እንደምትመለከቱት እንደዚህ ጥፍ ያረጋችሁ በሶስት ዳይሬክሽን እንቆርጣው ማለት ነው ልክ እንደዚህ ከቆረጥን በኋላ እንደምትመለከቱት سنከፍተው ፒን ኮዳችንን እናገኛለን ማለት ነው እንደምታዩት 6 ዲጂት ያለው ፒን ኮድ እናገኛለን እዚህ በግራ በኩል ደግሞ እንደምትመለከቱት እንዴት አርጋችሁ ይሄንን ፒን ኮድ እንደምትሞሉ ኢንስትራክሽን አለው ማለት ነው ስለዚህ በዚህ ኢንስትራክሽን መሰረት ፒን ኮዱን መሙላት ትችላላችሁ እኔ ግን ዛሬ በጣም ቀላሉ መንገድ አሳያችኋለሁ ስለዚህ እንደምታዩት አሁን ፒን ኮዱን አግኝቻለሁ ፖስታዬ ደርሶኛል ስለዚህ ወደ ኮምፒውተሬ ሄድና እንዴት አርጌ እንደምሞላ በደንብ አሳያችኋለሁ በጣም በቀላሉ ለመሄድ መጀመሪያ ጎግል ላይ ሰርች እናረጋለን አድሰንስ ሎጊን ብላችሁ ሰርች ታረጋላችሁ መጀመሪያ ጎግል ላይ አድሰንስ ሎጊን እንደምትመለከቱት ከዛ ሰርች እንለዋለን እንደምትመለከቱት መጀመሪያ ላይ ጎግል አድሰንስ እንትላለች የመጀመሪያ ላይ ያለችዋን እሷን አንዴ ክሊክ አድርገን እንከፍታታለን እንደምትመለከቱት አሁን በሚገባ አድሰንስ አካውንታችን ውስጥ ገብተናል ማለት ነው ከዛ እዚህ በሰማያዊ ያለው ላይ እንደምትመለከቱት 000 ይላል ከዛ በኋላ ባላንስ ይላችኋል ካጠገቡ ባላንስ ሚሊዮን ያስቀምጥላችኋል እኛ ግን አሁን ምንፈልገው ከታች ቬሪፋይ ማድረግ ስለሆነ ከታች ቱዱ የምትለዋ ቦታ ጋር ታያላችሁ ዝቅ ስንል ወደ ታች ቬሪፋይ ዩር ቢሊንግ አድሬስ ይላል ከታች እንደምትመለከቱት ዊ ሜልድ ዩ ኤ ፒን ኦን ኦክቶበር 13 2020 ይላል ስለዚህ ይሄ ፒን ኮድ ለኔ ተላከልኝ ኦክቶበር 13 ላይ ነው አሁን ይሄን ቪዲዮ በመቀርጽበት ሰዓት ግን ኖቬምበር 21 ላይ ነኝ ያለሁት ስለዚህ ይሄ ፖስታ እኔ ጋር ለመድረስ ኦልሞስት 22 ቀን ነው የፈጀበት ማለት ነው ስለዚህ ይወላችሁ ከጎን እንደምታዩት ከሁለት ሳምንት እስከ 4 ሳምንት ድረስ ፖስታቹ ሊደርስ ይችላል ነው የሚለው እንደ ሜሊንግ ሰርቪሱ ወይም ደግሞ እንደ ፖስታ አገልግሎቱ ድርጅት ይለያያል ማለት ነው አንዳንዶቹ ቶሎ የሚያደርሷሉ አንዳንዶቹ ደግሞ የሚቆዩዋሉ ሌላ ሀገሮች ለምሳሌ በሳምንት ውስጥ በዛ ከተባለ በ15 ቀን ውስጥ ይደርሳቸዋል እኛ ግን ኢትዮጵያ ውስጥ ትንሽ ዘግየት ብሎ ስለሆነ ፖስታው የሚመጣው ለኔ በ22ኛ ቀኑ ነው ማለት ነው የደረሰኝ እንደምትመለከቱት አሁን ከታች ቬሪፋይ ምትላለች እሷ ቬሪፋይ ምትሏን ክሊክ እናረጋትና የተላከልንን ፒን ኮድ እናስገባለን ማለት ነው ስለዚህ ቬሪፋይ ምትሏን ክሊክ አረጋታለሁ እንደምትመለከቱት አሁን ቬሪፋይ የማድረጊዋ ቦክስ ተከፍታልኛለች የተላከልኝን 6 ዲጂት ፒን ኮድ እዚህ ጋር አስገባለሁ ማለት ነው ዩር ፒን የምትሏ ቦታ ጋር መተን ክሊክ እናደርግና ፒኑን እናስገባለን በትክክል መሳሳት የለባችሁም ከታች እንደምትመለከቱት 3 አቴምፕትስ ሪማይንድ ይላል ወይም 3 ጊዜ ብቻ ነው ሙከራ የሚቀራችሁ ይላል ስለዚህ ፒኑን ስትሞሉ በጣም ትክክል መሆናችሁን እርግጠኛ መሆን አለባችሁ ስለዚህ እኔ ቅድም ያሳዩዋችሁን ፒን ኮዴን እዚህ ጋር አምጥቼ እሞላዋለሁ ማለት ነው
እንደምትመለከቱት ፒኑን በትክክልና በሚገባ ክሮስ ቼክ አድርጌ ሞልቻለሁ። ከዛ በኋላ ከታች ሰብሚት ምትሏን ክሊክ እናረጋታለን ማለት ነው። ከላይ እንደምትመለከቱት ፒን ኮሬክት ይላል፣ ፒኑን ተቀብሎኛል። ከታች ምን ይላል? Your billing address has been verified ይላል። ስለዚህ AdSense የሞላውትን ፒን ትክክል እንደሆነ አረጋግጧል ማለት ነው። ስለዚህ AdSense መኖሪያዬን ወይም ሬዚደንሴን እርግጠኛ ሆኖ አረጋግጧል ማለት ነው። እንደምትመለከቱት አሁን ቬሪፋይ አድርጎ ከጨረሰ በኋላ ያ ቱ ዱ ሊስት ወይም ደግሞ ፒን አስገባ የሚለው ቦታ ኮምፕሊትሊ ይጠፋል ማለት ነው። አሁን ባሳየዋችሁ መንገድ እጅግ በጣም በቀላሉ ፒናችሁን ማስገባት ትችላላችሁ። 10 ጊዜ ፖስታ ቤት መመላለስ አይጠበቅባችሁም። ሊደርስ የሚችለው ከሁለት እስከ አራት ሳምንት ባለው ውስጥ ነው። ለእኔ ቅድም እንዳልኳችሁ በ22ኛ ቀኔ ነው ፖስታ የደረሰኝ። ስለዚህ በዚህ መንገድ እጅግ በጣም በቀላሉ ፒናችሁን ማግኘት ትችላላችሁ ማለት ነው። ጎግል ይሄንን ፒን የሚልክላችሁ ልክ $10 እና ከዛ በላይ ስትሰሩ ነው የሚልክላችሁ። ልክ $10 ስትሰሩ ልክ እንደምትመለከቱት አድሰንስ ላይ ስትገቡ ይህ ነገር ይከፈትላችኋል። ቬሪፋይ ዩር ቢሊንግ አድሬስ የሚል ቦክስ ይከፈትና እዚህ ጋር ፒኑን ልከንላችኋል በዚህ ቀን። ስለዚህ ከሁለት እስከ አራት ሳምንት ድረስ ይደርሳል። የተላከላችሁን ፖስታ ከፍታችሁ እዚህ ጋር ፒን ኮዱን አስገቡ ይላችኋል ማለት ነው። ስለዚህ በደንብ አስታውሱ፣ $10 ከሰራችሁ በኋላ ነው አድሰንስ ይህንን ቬሪፊኬሽን ኮድ ወይም ፒን ኮድ የሚልክላችሁ ማለት ነው። ስለዚህ ጎግል ይህንን ነገር ካላከላችሁ 10 ጊዜ ፖስታ ቤት እየሄዳችሁ ቼክ ብታደርጉ ምንም ነገር አታገኙ ማለት ነው። ኢቭን ከተላከላችሁ በኋላ ራሱ ከሁለት እስከ አራት ሳምንት ባለ ውስጥ ነው ፖስታ ቤት መሄድ የሚጠበቅባችሁ። እኔ በጣም ብዙ ጊዜ ፖስታ ቤት ሄድ ነበረ። ኢቭን ኮዱ ከተላከልኝ በኋላ ራሱ በየሶስት በየአራት ቀኑ ፖስታ ቤት ውስጥ ሄድ ነበረ። ይሄ ነገር ኤክስፓየርድ ስለማያደርግ አራት ወር የመሙያ ጊዜ ስላላችሁ ድጋሚ ፒን ኮድን መጠየቅ ስለምትችሉ በጣም በቀላሉ ከሁለት እስከ አራት ሳምንት ባለ ጊዜ ውስጥ እየሄዳችሁ ቼክ ማድረግ ትችላላችሁ ማለት ነው። በእርግጠኝነት ግን የምነግራችሁ ነገር በአንደኛው ሳምንት በፍጹም አይመጣም። በሁለተኛው ሳምንት ኢቭን ከ15 ቀን በኋላ ባለው ጊዜ ውስጥ ከዛ በኋላ ቼክ ማድረግ ይኖርባችኋል ማለት ነው። 10 ጊዜ እንዳትንከራተቱ ብዬ ነው የምነግራችሁ። ከ15 ቀን በኋላ ባሉት ቀናቶች ውስጥ የፈለጋችሁትን ቀን እየሄዳችሁ ቼክ ማድረግ ትችላላችሁ ማለት ነው። አሁን የሚቀረን አንድ ስቴፕ ነው። ይህም ስቴፕ ምንድን ነው? የባንክ አካውንታችንን ማስገባት ነው። አሁን ይሄ የመጨረሻው ፕሮሰስ ነው። የባንክ አካውንታችንን ካስገባን በኋላ በየወሩ ሁሌ በ21 ብራችንን ይልክልናል ማለት ነው አድሰንስ። ስለዚህ ይሄን የባንክ አካውንት እንዴት እንደምናስገባ ከዚህ ቀጥሎ የምሰራላችሁ ቪዲዮ አለ፣ እሱን መመልከት ትችላላችሁ። እጅግ በጣም ቀላል ስቴፕ ነው ያለው። ባንክ ቤት ሄዳችሁ የምትከፍቱት የባንክ አካውንት ምን አይነት እንደሆነ፣ እኔ የከፈትኩት አካውንት እንዴት እንደሆነ ስቴፕ ባይ ስቴፕ እዛው ባንክ ቤት ውስጥ የተሰጠኝን ዶክሜንት እያንዳንዱን እያሳየኋችሁ እኔ በከፈትኩት መሰረት እንድትከፍቱ አረጋችኋለሁ። ውድ የቻናሌ ቤተሰቦች ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም። ለጓደኞቻችሁ ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ ማድረግ እንዳትረሱ። ሰላም ሁኑ።